ፋንታው ነዋቂ ይባላለሁ የሞአት ዋህዶ የግብራኃይል አባል ነኝ። ዶክተር ወንዶሰን አሰፋ የሞአት ዋህዶ ግብራኃይል አባል። ዶክተር ዘራየው ስም ይባላለሁ የሞአት ዋህዶ ግብራኃይል አባል። እንደሚታወቀው ይሄ እንግዲህ ይሄ አገር ትልቅ ረጅም ታሪክ ያለው መንፈሳዊም ባህላዊም እና መንግስታዊ መዋቅራት የኖሩበት ሀገር ነው። ከቅርብ ጊዜ ወዲህ ያለፉት የተወሰኑ 10 አመታት ወዲህ የሃይማኖት እና የባህል መዋቅራት መንግስት በተሰኘው መዋቅር የመደፈር ያለ መደመጥ ችግር አጋጥሞታል። በተለይ ኦርቶዶክስን በሚመለከት ባለፉት 30-40 አመታት በተለይ ባለፉት 4 አመታት በቤተክርስቲያኒቷ ላይ የሚደርሰው ጥቃት በመመናኗ ላይ የሚደርሰው ጥቃት ባለ ጉዳዩ ተጠቂው ቢያመለክትም ቢጮህም ቢያለቅስም ምላሽ አላገኘም። በተለመደው የአገልግሎት መዋቅራት ሙከራ እየተደረገ ነው ችግሩ እንዲቀረፍ መንግስት እንዲሰማ። የተለያዩ ማህበራት ተቋቁመው ከመንግስት ጋር በየደረጃው ተደራድረዋል ተነጋግረዋል። ይሁን እንጂ አሁን እንደምናየው ጥቃቱ እየጨመረ እንጂ እየቀነሰ አይሄድም። ግልጽ የሆነ የመጣው ነገር ምንድነው? ጥቃቱ ስርዓታዊ ሪዮት ዓለማዊ ማዋቀራዊና ግብ ያስቀመጠ መሆኑ ግልጽ ወጥቷል። አሁን ይሄን ከሚመሰክሩ ስርዓታዊ ማዋቀራዊና ሪዮት ዓለማዊ መሆኑን ከሚመሰክሩ ጉዳዮች መካከል ኦርቶዶክስ ሆኖ የተጠቃ አይካስም። ጥበቃ በመጀመሪያ ደረጃ ዜጎች መጠበቅ የሚገባው መንግስት ለኦርቶዶክሳን ጥበቃ ያደርግም። ሁለተኛ ደረጃ ከአቅሙም በላይ ሁን ታቅዶም ይሁን ከተፈጸመ በኋላ ተጎጂዎችን መልሶ አይክስም፣ የተፈናቀሉትን አያቋቁምም፣ ጎጂዎቹን አጥቂዎቹን ለፍርድ አያቀርብም። በጣም የሚያስደነግጠውና ነገሩን ትኩረት እንዲሰጠው የሚያስፈልገው የመንግስት ሚዲያዎች ሁሉ እነዚህን ጥቃቶች ለመሰወር ይሞክራሉ። ሚዲያዎቹ ብቻ ሳይሆኑ ሚዲያውን የሚመሩ ባለስልጣናትና የሀገሪቱ መሪዎች በኦርቶዶክሳውያን ላይ ከፍተኛ ጥቃት በሚደርስባቸው እለታትና ቀናት ሁሉ ሌላ አጀንዳ ለሚዲያው በመስጠት ጉዳዩን ትኩረት ለመንሳት ሲሞክሩ ይታያል። በሶስተኛ ደረጃ ዓለም አቀፍ ዲፕሎማቶችም ዓለም አቀፍ የሰብአዊ መብት ተከራካሪዎችም ስለ ኦርቶዶክሳውያን መጠቃት ፈጽሞ አይናገሩም። ምሳሌም ብናነሳ አንድ ትልቅ እና አስደንጋጭ ጥቃት የነበረው ሻሸመኔ የሚባል ትልቅ ከተማ ሲቃጠል ነበር። በሳምንቱ በወላይታ በፖለቲካ ምክንያት ሞት ተከትሎ ነበር። የዓለም ሚዲያዎች እና የሀገር ሚዲያዎች በሙሉ ያተኮሩት ወላይታ ላይ በፖለቲካ ምክንያት የተፈጠረውን ሲዘግቡ፣ ከተማ ሙሉ ኦርቶዶክስ እየተፈለገ ሲታደንና ንብረቱ ሲወድም አንድም የሀገር ውስጥና የውጭ ለመዘገብ ፈቃደኛ አልነበሩም። ይህን ሁሉ አጠቃለን ስናይ አሁን ያለው መደበኛው የኦርቶዶክስ ተዋህዶ ቤተክርስቲያን መዋቅርም ማህበራትም የአገልግሎት ስብስቦችም የሚያሰሙት ጩኸት አልሰማ ስላለ ሞአ ተዋህዶ የሚለው ግብረኃይል አስፈላጊ ሆኗል። ለምን ያስፈልጋል? ትኩረት በመስጠት መዋቅራዊ ስርዓታዊና ሪዮት ዓለማዊ ጉዳዮች መኖራቸውን በደንብ አጉልቶ ህዝቡ ራሱን ከጥፋት የሚከላከልበት መንግስት ምላሽ የሚሰጥበትን ግፊት ለማስተባበር የተመሰረተ ግብረኃይል ነው። ይሄን ግብረኃይል ከዚህ በፊት ይሄን የሚመስል ነገር ስላልነበረ ሌሎችን ኃይል ለማሰባሰብና መልስ ለማሰጠት የተመሰረተ ልዩ የሆነ የህልውና ጉዳይ ስላጋጠመው ቤተክርስቲያን ክርስትና ኢትዮጵያ ውስጥ በአሁኑ ጊዜ ያንን ለመታደግ የተቋቋመ ነው። ስራውን በትክክል የሚገልጽ ስያሜ ስለሆነ ነው። አሁን መምህር በደንብ አድርጎ አብራርቶታል። በሆኑ ሰዎች በተሰበሰበ ወይም በተቋቋመ ማህበር ለሆኑ አላማ ለአገልግሎት ስራዎች ለተደራጁ ድርጅቶች ወይም በእንደዚህ ሁኔታዎች ብቻ የሚከወን ስራ አይደለም። ምንድነው የታሰበው? ይሄ ግብረኃይል በ10 ሚሊዮኖች የሚቆጠሩ ሰዎች የሚሳተፉበት
እያንዳንዱ ሰው የየራሱን ድርሻ የሚከውንበት የሁሉም ሰው ቤት፣ የሁሉም ማህበር ቤት፣ የሁሉም ምእምን፣ የሁሉም ኦርቶዶክሳዊ በጋራ ሆነን የምንሰራበት መንገድ ነው። እንትን አይደለም፣ ማህበር አይደለም፣ ድርጅት አይደለም፣ መንገድ ነው። ስለዚህ በዚህ መንገድ ላይ ይህንን በደንብ ይገልጻል በሚል ነው እንግዲህ ይህን የሚያስተባብረው ግብረ ኃይል የሚል ስያሜ የተሰጠው። ሁለተኛ ይህ ነገር የተጀመረው የአጀንዳ አንድነትን ለማምጣት አጀንዳችን ግልጽ ነው። የህልውና አደጋ አጋጥሞናል። ቤተ ክርስቲያናችን ተደፍራለች። የአባቶቻችን ክብር ተነክቷል። ምእመናኖቻችን እየታረዱ ነው። ቤተ ክርስቲያንን የሚያገለግሉ ቀድሰው የሚያቆርቡ ካህናቶቻችን እንደ በግ እየታረዱ ነው። አብያተ ክርስቲያኖቻችን እንደ ጧፍ እየነደዱ ነው። በሚሊዮን የሚቆጠሩ ኦርቶዶክሳውያን ስደት ላይ ናቸው ያሉት። ስለዚህ ይሄ እያንዳንዱም በተለይ በእምነት ውስጥ ያለው ኦርቶዶክሳዊ ነኝ የሚልን ሰው በሙሉ ሁሉንም ሰው የሚመለከት ነገር በመሆኑ ይሄ ግብረ ኃይል የሚለው ነገር በጣም ብዙ ሰው ለመያዝ ስለሚያስችል እንደዚህ ተሰይሟል። ሁለተኛው ይሄ ነው። ሶስተኛው ደግሞ የጊዜ ጉዳይ ነው። ግብረ ኃይል ወይም ታስክ ፎርስ የሚቋቋመው አጠር ባለ ጊዜ አንድን አጀንዳ ጀምሮ ለመጨረስ የሁሉም ሰው ትብብር ስለሚያስፈልግ ነው። ስለዚህ በእነዚህ በሶስት ምክንያቶች ነው ግብረ ኃይል የሚባለው ስያሜ የተመረጠ። እንግዲህ መዋ ተዋህዶ አስፈላጊነቱን በተረዳ ነው ልክ በተለይ ኦርቶዶክሳዊ ግብረ ኃይል እንደመሆኑ መጠን ዋናው ትኩረቱ ኦርቶዶክሳዊ ተዋህዶ ቤተክርስቲያንን ከህልውና አደጋ መታደግ እንደሆነ በዝርዝር ተቀምጧል። ከዚያ ባለፈ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በመዋቅር በአደረጃጀት ደረጃ ከጠቅላይ ቤተ ክህነት እስከ አጥቢያ ቤተክርስቲያን ራሱን የቻለ አደረጃጀት አለው። በዚህ ውስጥ ደግሞ በጣም ብዙ የሚሆኑ አገልግሎት የሚሰጡ አገልጋዮች አሉ። በማህበር ስንል በብዙ አይነት የማህበር አደረጃጀቶች አሉ። በሰንበት ትምህርት ቤት ውስጥ አሉ። በማህበራት ህብረት አለ። በጣም ብዙ አይነት አደረጃጀቶች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ አሉ። አሁን የቤተክርስቲያናችን አገልግሎት ስንመለከት መዋ ተዋህዶ ከነዚህ ሁሉ ባለድርሻ አካላት ጋር እንዴት ነው የሚሰራው የሚለው መሰረታዊ ጥያቄ ሲነሳ መዋ ተዋህዶ በመተባበር በመተጋገዝ ብዙዎች እየሰሩት ላሉት ወይም ደግሞ እያደረጉት ላሉት የአገልግሎት አስተዋጽኦ አጋዥ ኃይል ሆኖ ነው የሚመጣው። ምክንያቱም መዋ ተዋህዶ መተካት ወይም የሚተካው ኃይል የለም። ነገር ግን የሚያግዘው የሚደግፈው በተለይ ደግሞ በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ በጣም ብዙ የቤተክርስቲያን አገልጋዮችና ማህበራት እንደመኖራቸው መጠን ከሰንበት ትምህርት ቤቶች ጋር ከማህበራት ጋር በሚኖረው ሂደት ውስጥ በመተጋገዝና በመተባበር ቅድም እንደተጠቀሰው የአጀንዳ አንድነት ኖሮ ማዕከላዊነቱን ጠብቆ ወጥ በሆነ መልኩ ጥያቄዎችን በመፍጠር ይሰራል። ትልቁ ዋና አላማው የመተጋገዝን መንፈስ፣ የመረዳዳትን መንፈስ፣ በዛ ላይ ደግሞ ተነጣጥረን ሲቆምና በህብረት ሲቆም ውጤቱ ይለያል። ስለዚህ ኦርቶዶክሳውያን በጋራ የሚቆሙበትን ምዕራፍ መጀመር እንድንችል ነው ከባለድርሻ አካላት ጋር በመተባበርና በመተጋገዝ መስራት ያስፈለገበት ምክንያት። ዋናው ቁልፍ ጉዳይ እንደ ዓላማ የሚነሳውም ዓላማዎቻችን ለማስፈጸም የምንነሳበትም ዋናው ቁልፍ ጉዳይ ይህን ኃይል ይህን ህብረት የኦርቶዶክስ ሳይስብስብ በሙሉ የጋራ ጉዳይ ኖሮት ምንድነው የሚባለው ስቴክሆልደርስ ፕላትፎርም ማኔጅመንት የሚባል አለ። ብዙ አካላት አሉ። ያን ደግሞ ዌል ማኔጅድ ሆኖ በመተጋገዝ ለአንድ ዓላማ መቆም ነው። ስለዚህ በዚህ ሂደት ውስጥ ከሁሉም አካላት ጋር ክርስቲያኖች በሚያገለግሉ ከሁሉም ጋር በመተባበር በመከባበር ለጋራ አጀንዳ አብሮ የመስራት ባህልን ስርዓትን ይዞ ይመጣል። አሉት
የመጀመሪያው ነገር ያንዳንዱ ኦርቶዶክሳዊ ከዘር ፍጅት እንዲድን እና በህይወት እንዲተርፍ፣ ሁለተኛ ያንዳንዱ ኦርቶዶክሳዊ ወይም በማህበረ የተሰበሰበም ይሁን በግል ያለ በያጠው ያለ ሰው ኦርቶዶክሳዊት ቤተክርስቲያን አቅም እንዲሆን፣ ከዛ ደግሞ እኛ ኦርቶዶክሳውያን የሀገር ባለቤትነታችንንም ማረጋገጥ ናቸውና እነዚህን ነገሮች ለማስፈጸም ሰላማዊና ህጋዊ የሆኑ መንገዶችን እንጠቀማለን። ሰላማዊና ህጋዊ የሆኑ መንገዶችን ኤግዞስት እናደርጋለን መጀመሪያ። ከዛ ቀጥሎ የምናደርገው ነገር ምንድነው? ጥያቄዎቹ እስኪመለሱ ድረስ ተከታታይነት ያላቸው የሰላማዊ ትግል ስልቶች ወይም እንቢተኝነት ይቀጥላል ማለት ነው፣ ጉዳዮቹ እስኪፈጸሙ ድረስ። እዚህ ላይ ዝርዝሩ በየሳምንቱ ወይም በየወቅቱ የሚገለጽ ሆኖ ግን ከአሁን በፊት በዓለም ላይ ባልተለመደ መልኩ ኦርቶዶክሳዊ ባህልና ትውፊትን መሰረት ባደረገ መልኩ ኦርቶዶክሳዊ መልክና ይዘት ያለው የአባቶቻችንን ባህል እና አስተሳሰብ በሚገልጥ መልኩ ጉዳዩ እስኪፈጸም ድረስ ይቀጥላል ማለት ነው። ቅድም መግቢያ ላይ እንዳልነው በኦርቶዶክስ ላይ የተደቀነው የሕልውና አደጋ መዋቅሩን ማዳከም፣ ማፈራረስ፣ ተዋህዶ የኦርቶዶክስ ተዋህዶ አስተምህሮ መሰረት የሆነውን አንድነት በምንደኛም በፖለቲከኛም በምን ማላላት፣ የአባቶችን ክብር መቀነስ፣ ኦርቶዶክሳውያን ገበሬዎችን፣ የከተማ ነዋሪዎችን ሁሉ የማድሄት የመግደል የማፈናቀል ነው ብለናል። ይሄ በጣም ትልቅ ነው እና ትግሉ የሚቀጥለው እነዚህ እስኪቆሙ ነው። መቆማቸው ደግሞ ጊዜያዊ ሳይሆን ስርዓታዊ ህገ መንግስታዊ ጥቃቱ ልክ ስርዓታዊ ህጋዊና በህግ ሽፋንና በሪዮት ዓለም እንደሆነ ሁሉ መፍትሄዎቹም ስርዓታዊ መዋቅራዊና ህጋዊ መልክ እስኪያገኙ ድረስ ኦርቶዶክሳውያንን ማንቀሳቀስ ነው። ዋናው ቁልፍ ጉዳይ ማተዋዶ ሲመሰረት ሁለት አይነት አመለካከቶች እንደሚኖሩም እንጠብቃለን። በተለይ ከቤተክርስቲያን አገልግሎት ውጭ ወይም ከቤተክርስቲያን ውጭ በሆኑ አካላት ዘንድ አንደኛው በጥርጣሬ ላይ የሚችል ይሆናል። ሁለተኛው ደግሞ የጋራ አጀንዳ በመፍጠር ጥሩ መልካታ ሊኖር እንደሚችል እንገምታለን። ማተዋዶ ከቤተክርስቲያን ውጭ ካሉ አካላት ጋር በተለይም የሌሎች እምነት ተከታዮች ጋር የሚኖረው ግንኙነት በምን መልኩ ነው ስንል ሁለት መሰረታዊ ጉዳዮች አሉ። ሞዓ ተዋህዶ የኦርቶዶክሳውያንን መብት እንዲከበር ሲጠይቅ የሌላውን መብት እንዲገፈፍ አይፈልግም፣ በአቋም ደረጃ ማለት ነው። ምክንያቱም በእኛ የሆነውን እንደምንጠላ ሁሉ በሌላውን እንዲሆን አንፈልግም። ይሄ መሰረታዊ አቋማችን። ብዙ ጉዳዮች አሉ። እንደውም እግዚአብሔር እናመሰግነው በእነዚህ ጊዜያት ውስጥ በጣም የተሻለ ግንዛቤ እየተፈጠረ መጥቷል። ከሌላ እምነት ተቋማት ሆነው በቤተክርስቲያን ጉዳይ ግን ኦርቶዶክሳዊ ተዋህዶ ቤተክርስቲያን ስትገፋ፣ ጫና ሲደርስባት፣ በሆነውም ባልሆነው ምክንያት ስትጎነተል፣ ቤተክርስቲያኒቱን በዚህ መልክ ማስተናገድ አይገባም ብለው የኦርቶዶክሳውያንን ድምፅ የሚጮሁ ብዙ ተቋማትም በግለሰብም ደረጃ በሌላ እምነት ውስጥ ያሉ መምህራንም መምጣት ጀምረዋል። የምንፈልገውም ይህን ነው። ምክንያቱም ኦርቶዶክሳዊነት ለእኛ እምነት ሲሆን ደግሞ በሌሎች እይታ ሲታይ ደግሞ የጋራ የሆኑ ነገሮች አሉ። የጋራ ሀገር አለ። በጋራ እንዲኖረን የምንፈልገው የዲሞክራሲያዊ ስርዓት ግንባታ አለ። በጋራ እንዲኖረን የምንፈልገው የሰብአዊ መብት መከበር አለ። አሁን ኦርቶዶክሳዊነት ወይም ኦርቶዶክሳውያን ሲነኩ ሰብአዊ መብታቸው እየተነካ ነው፣ አለመረጋጋት እየተፈጠረ ነው። ስለዚህ በጋራ አጀንዳዎቻችን ላይ አብሮ መስራት፣ አብሮ መቆም፣ የቤተክርስቲያኒቱን ጥቃት እንዲቆም ከሚጮሁ ከሚተባበሩ አካላት ጋር ሁሉ በመደጋገፍ
በመተባበር ሞዓ ተዋህዶ ይሰራል። ምክንያቱም ይሄ ሃይማኖታዊ ጉዳይ ብቻ አይደለም፣ አንድ ሀገር ውስጥ ነው ያለነው፣ አንድ ማህበረሰብ ውስጥ ነው ያለነው። በመተጋገዝ ስንኖር ብቻ ነው ለውጥ የሚመጣውና ከሌሎች የመተቋማት ጋራ የሚኖረን ግንኙነትም የመተባበር ስርዓትም በዚህ መልኩ የተቃኘ ይሆናል ብለን እናምናለን። የግብረ ኃይሉ የግል ጥያቄ አይደለም። በመሬት ላይ የተፈጸሙትን እየተፈጸሙ ያሉትን ነገሮች አንስቶ ለሁሉም የመጣ ለሚሊዮኖች ሊመለስ የሚገባ ነውና ይህ ጉዳዩ የሚመለከታቸው ማንኛውም ኦርቶዶክሳውያን ሊያደርጉት የሚገባቸው ነገሮች ከፋፍለን ማየት ጠቃሚ ነው። አንደኛ በስብስብ ያሉት የሚያደርጉት አለ፣ በማህበር ደረጃ፣ በሰንበት ትምህርት ቤት፣ በግብርና፣ በትምህርት፣ በመምህርነት፣ በነጋዴነት፣ እነዚህ ሁሉ የራሳቸውን ትርሻ ራሳቸው አስበው እነዚህ ጥያቄ የሚመለስበትን አሰላስለው በእያሉበት የሚሰሩት እንዳለ ሆኖ የግብረ ኃይሉ መሪዎች የሚሰጧቸው ሰባቱን ጥያቄ እናስመልስበታለን ምንላቸው ምንድን ነው የሚባለው የሂደት ደረጃዎች አሉ። እነዚያ ሂደት ደረጃዎች ለህዝቡ ይገለጣሉ። ስለዚህ ህዝቡ በፍጥነት ያን እያዳመጠ እየተከታተለ የአጀንዳ አንድነቱ ሳይሸርሸር ቅድም ስመልስ ጣልቃ ገብተው ሊከፋፍሉን የሚሞክሩ እንደሚኖሩ አውቀው ከዛ ተጠብቀው የአጀንዳ አንድነቱን ጠብቀው በጊዜያዊና በወቅታዊ ጉዳይ ሳይጠለፉ ጥያቄዎችን በየደረጃው ማስመለስ ይጠበቅባቸው። ከዚህ መካከል ለምሳሌ ይህ ድምፅ የሚሊዮኖች ለመሆን ማረጋገጫው ምንድን ነው ብሎ ሰው ቢጠይቀን ግብረ ኃይሉ በሚሰጠው መመሪያ መሰረት ድምፅ የሚያሰሙበት ተፈራርመው ለመንግስት ለሚመለከተው የሚያቀርቡበት ግፎችን አደራጅተው የሚያስታውቁበት ሊኖር ይችላል እና ዝርዝሩ ይገለጣል ማለት ነው። ዝርዝሩ ይገለጣል። የአጀንዳ መበታተንን ግን እና የሌሎችን አጀንዳ መቀበልን ህዝቡ ሁሉ አሻፈረኝ ማለት አለበት። ዋናውን ነገር መመለስ አለበት። ይሄ ንቅናቄ የተጠቂዎች ንቅናቄ ነውና አንዳንዶች ምናልባት ራሳቸውን በአጥቂ ወገን የፈረጁት ጥቃቱ ቀጣይ እንዲሆንና እንዲያጠፉን ለማመቻቸት ለዚህ ንቅናቄ እኛ ያላሰብነውን ስም ሊሰጡት ይችላሉ። ለምሳሌ አክራሪዎች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለዘመናት ሌሎችን ሲጮቁን ነበር ብሎ ለብዙ ጊዜ ከመጮሃቸው የተነሳ ይህን ድምፃቸውን የተቀበሉ ወጣቶችን ይኸውና እነዚህ ሞዓ የሚባሉት የቀደመ ጭቆና ሊመልሱ ነው ብሎ ሊከሱን ይችላሉ። ይህ ፈጽሞ ሐሰት ነው። በመጀመሪያ ትርክት ገና አዋቂዎች በመረጃ በማስረጃ ያልተከራከሩበት ነው። ወጣቶች በዚህ እንዳይታለሉ ማሳሰብ ያስፈልጋል። ይህን እንጠብቃለን። ኦርቶዶክሳውያን ከቀድሞ ጀምሮ ቤተ መንግስቱንም ቤተ ክህነቱንም በያዙበት ዘመን እንኳን ያፈናቀሉት ሰው የለም፣ ያረዱት ሰው የለም። ጦርነቶች በሙሉ ኦርቶዶክሳውያን ራሳቸውን ለመከላከል ከጥፋት ራሳቸውን ለማዳን ያደረጉት እንጂ የሀገርን መልክ ለመቀየር ስታትስ ኮ ለመቀየር ሌላውን ዝቅ ለማድረግ የሰሩበት ዘመን የለም። በሌለን ታሪክ የሚከሱን ሰዎች ያን ሐሰት ትርክታቸውን የጋቱትን ትውልድ በተሳሳተ መንገድ እንዳይቀሰቅሱት ትልቅ ስጋት ስላለን ሞዓ ተዋህዶ የቆመው የኦርቶዶክሳውያንን ጥፋት ሂደት ለመከላከል ስለሆነ በሐሰተኛ ትርክት ከአጥፊዎች ጋር ከመቆም ይልቅ ከፍትህ ከእውነትና ከኦርቶዶክስ ጋር እንዲቆሙ ማሳሰቢያ መስጠት ያስፈልጋል። ሁለተኛው ሰዎች ሊከሱን የሚችሉት ለምሳሌ ዘረኞች፣ ሃይማኖት ውስጥ ያሉ ዘረኞች ዘረኝነታቸውን ለማስቀጠል ሲባል ይህ ሞዓ ተዋህዶ የተባለው እከሌ የሚባል ብሔረሰብ የወከለ ነው ሊሉ ይችላሉ። ምክንያቱም አይናቸው የሚያየው በብሔር በቋንቋና በቦታ ብቻ ስለሆነ እውነትና ፍትህን የማየት ስንኩልነት ስለሚያጋጥማቸው ሞዓ ተዋህዶን በቦታ በቋንቋ ሊመድቡ ይችላሉ። ይሄም ሐሰት ስህተት ነው።
የኛ አላማና ግብ እነዛን ሰባቱን ጥያቄዎች ለማንም አይነት ብሔር ለማንም አይነት ቋንቋ ለማንም አይነት ቦታ ሳንሰጥ ኦርቶዶክስ ለሆነ ለተጠመቀ ከስላሴ ለተወለደ ሰማያዊ ልደት እንዳለው ለሚያምን የሰው ልጅ በሙሉ መፍቴ እንዲሆን ያቀረብነው ስለሆነ ይሄም የማይሰራ ክፉ ፕሮፓጋንዳ እንደሚሆን እንጠብቃለን። በዚሁ አጋጣሚ ሰዎች በዚህ በመንደኞችና በዘረኞች ፕሮፓጋንዳ ተታለው መዋተዋዶን በማይገባ መንገድ እንዳይመለከቱት ማሳሰብ ያስፈልጋል። ሌሎቹ ደግሞ እዚሁ በእኛ ቤተክርስቲያን ውስጥ የሚኖሩ ሰራተኞች ውስጥ ሰራተኞች ለውጪ የሚሰሩ የውስጥ ሰራተኞች አባቶቻችንን ይሄ ነገር መዋቅሩን ሊተካ ነው፣ ሲኖዶስን ሊጋፋ ነው፣ ለማህበራትን ደግሞ ሊተካ ነው ሊሉ ይችላል። ይሄ የተለመደ ነው። በዚህ በመናፍቃን ዘመን በተሐድሶ ጊዜ ይሄ ተደርጎ ይታወቃል። እውነተኞቹን የቤተክርስቲያን አገልጋዮች ስም በማጥፋት ከአባቶች ማጋጨት የተለመደ ነው። ስለዚህ በዚህ ባረጀ ወጥመድ ማንም እንዳይጠለፍ ማሳሰብ እንፈልጋለን። እኛ የኢትዮጵያ መልክ ወይንም ሌላ ልንቀየር ተሰበሰብን ሳይሆን ጥፋታችንን ለመከላከል ነው። የጠየቅነው አጀንዳ በጣም ግልጽ ነው። አታጥፉን፣ ፍትህ ስጡን፣ መንግስት የሁላችንም ይሁን ነው ያልነው። የሁላችንም አይሁን የሚሉ ካሉ ብቻ ነው ከኛ ጋር የሚቃረኑት። ሊያጠፉን የሚፈቅዱ ብቻ ናቸው ከኛ ጋር የሚቃረኑት። እና ከዚህ ስህተት ሰዎች እንዲጠበቁና በፕሮፓጋንዳ እንዳይታለሉ ማሳሰቢያ መስጠት እፈልጋለሁ። ስለዚህ እንደ መጀመሪያ ተግባር እንደ መጀመሪያ ስራ መዋተዋህደው ከየካቲት ከፊታችን እሁድ የካቲት 13 ቀን ጀምሮ ለአንድ ሳምንት የሚቆይ ኦርቶዶክሳውያንን አንድነት የምናሳይበት ሁሉም ኦርቶዶክሳዊ መዋተዋህዶ ያነሳቸው ሰባቱም ጥያቄዎች የኔ ጥያቄዎች ናቸው። በግብረ ኃይሉ አማካኝነት ደግሞ ጥያቄዎቼ ግብረ ኃይሉ ደግሞ ይወክለኛል የሚል አገር አቀፍ የሆነ ንቅናቄ አውጀናል። የካቲት 13 ቀን ይጀምራል እስከ የካቲት 20 ድረስ ባለው በሁሉም በያለበት እያንዳንዱ ምእመን በያለበት ቦታ ይደርሰዋል። በዛ መሰረት ሁሉም ፊርማውን እያኖረ ስሙን እያኖረ እነዚህ ሰባቱ የኦርቶዶክሳውያን ጥያቄዎች የኔ ጥያቄዎች ናቸው በማለት እንዲያረጋግጥ ታዟል ማለት ነው። የሞአ ተዋህዶ ግብረ ኃይል በየሀገረ ስብከቱ እና በየአጥቢያው እየተዘረጋ ይገኛል። ባልተዘረጋባቸው ቦታዎች ያሉ ሰዎች የራሳቸው ኢኒሽቲቭ መውሰድ ይችላሉ። ኮሚኒኬት የምናደርግበት የሶሻል ሚዲያ ፔጅ አለን። የራሳችን ሰፊ የሆነ ኔትወርክ አለን። ስለዚህ ኦርቶዶክሳውያን ባሉበት በሙሉ እንደርሳለን። ስለዚህ ከመጪው እሁድ የካቲት 13 ቀን እስከ የካቲት 20 ቀን ድረስ ባለው ጊዜ ሁሉም ይሄ ጉዳይ ይመለከተኛል፣ ሰባቱ ጥያቄዎች የኔ ጥያቄዎች ናቸው የሚል ሁሉም ኦርቶዶክሳዊ ስሙን በማስፈር ፊርማውን በማስቀመጥ እነዚህ ጥያቄዎች የኔ ጥያቄዎች ናቸው ከግብረ ኃይሉ ጋር አብሬ እሰራለሁ የሚለውን ነገር እንዲያረጋግጥ እናሳስባለን። አሁን እንደተገለጸው ኦርቶዶክሳውያን በሙሉ እነዚህ ሰባት ጥያቄዎች የኔ ጥያቄዎች ናቸው የሚለውን በተገለጸው ቀን ለሰባት ቀናት ተከታታይ ቀናት መፈረም አለበት። ይህ የሚከናወነው አንደኛ በመስመር ላይ በኢንተርኔት በሚደርሰው ሊንክ ላይ ያኖራል። ሊንኩ የሌለው ያን ማድረግ የማይችል በአካባቢው በመሪዎቹ በሚደራጀው መዝገብ ወይም ወረቀት ወይም ፎርም ላይ ይፈርማል ማለት ነው። ያ ተሰብስቦ እነዚህ ሰባት ጥያቄዎች ሊመልሱ ለሚገባቸው አካላት መልእክቱ ይደርሳል ማለት ነው። የኦርቶዶክሳውያን ንቅናቄ ፍላጎት ለአካላቱ ይደርሳል እና ፈራሚዎች በወረቀት ኢንተርኔት የሌላቸው የስልክ በስልክ መፈረም እና መልእክቱ መላክ የማይችሉ ኢሜይል የሌላቸው በወረቀት በሚደራጅላቸው ቦታ ይፈርማሉ። ይሄ ማድረግ ራሱ አስቸጋሪ ሲሆን ደግሞ በተሰባሰበው በመዝገብ ተጨማሪ ክሪኤቲቪቲ ፈጥረው ግን ድምፃቸውን የሚያሰሙበትና ድምፃቸው መሬት ላይ እንዳይወድቅ ወደ አንድ ቦታ የሚወጣበትን በያሉበት ይዘጋጅላቸዋል እና ይህን ታሳቢ እንዲያደርጉ ነው። የእኛ ትግል ማንንም የሚያስፈራ አይደል። የእኛ ትግል አጥቂዎችን ነው የሚያስፈራው። የተሳሳተ ግብ አስቀምጠው
በእኛ መጥፋት የሚጠቀሙን ይመስላቸውን አካላት ብቻ ነው የሚያስፈራውና በዚህ ሀገር ይህ ሀገር የብዙ እምነቶችና የብዙ ባህሎች ሀገር ነው እና ባህሎች አደባባይ ወጥተው በሚዲያም በባህልም ሲናገሩ እኛ ሰላማዊያን ነን እኛ አቃፊዎች ነን እንደውም እኛ ባህል ዲሞክራሲያዊ ነው ሲሉ እንሰማለን እነት የሚሉትን በተግባር እንዲተገብሩ በሰላማዊ ትግላችን ውስጥ እንዲተባበሩ ጥሪ እናቀርባለን አለመተባበራቸው የሚያስከትለው ነገር ስለሚኖር ማለት ነው ሰው የራሱን ህልውና ለማስጠበቅ በሚያደርገው ትግል ውስጥ የማይተባበር ሁሉ የራሱ ህልውና ጥያቄ ላይ ወድቃልና ሰላማዊ ትግል ሲባል ማንንም የማይጎዳ ማለት አይደለም አጥቂውን ይጎዳል አጀንዳውን እንዳያሳካ ያደርገዋልና ሁሉም ሰላማዊ ነን አፍቃሪ ነን አቃፊ ነን ዲሞክራሲያዊ ነን ብለው የሚናገሩ እስካሁን ግን ስንታረድ ያልተናገሩልን ስላልተናገርን ይሆናልና አሁን ተናግረናልና ከኛ ጋር እንዲቆሙ ጥሪ እናቀርብላችኋለን።